سلام تاني استلهي وديت بيتك تاتو شيء دمنا لا شو زارين مثل إسرائيل غزة وار نورا لد غريب باون سات كمتوايا كانديشي كرت ما تو إسرائيل غلاي ده تقدرو يا بيبي شيء زكما يا سايل وديت بيتك تاتو شيء إسرائيل غزة تورنت نسوان دوغامد ما دربن كتلوال هوسبيتالو شيء تكتلوال يترايو يمرين تكبر تو شيء يتستقوا بقولنو የመዳይ ትጥረት ተከስቷል ብዙዎቹ የቆሰሉ ያሉት እስራኤል ከአሜሪካ ጋር በመተባበር ጋዛን ወደ ዶጋ መድነት የቀየረችበት ያለው ሁኔታ ነው እዚህ ቢቢሲ ላይቭ ላይ ያሳየነው ህንጻዎቹ በሚገርም ሁኔታ በጣም በረቀቀ ቴክኖሎጂ የተሰሩ ህንጻዎች ወደ ፍርስራሽነት ወደ አመድነት የተቀየሩ ያለበት ሁኔታ ነው ዓለም ለምን የጦርነትና አስከፊነት መረዳት እንዳልቻለ በጣም የሚገርም ነው ጋዛ በአሁኑ ሰዓት ዊዛውት ኤሌክትሪሲቲ ነች ኤሌክትሪሲቲ የለም ጨለማ ነው ምስሉ ላይ እንደምታየው ጨለማ ነው ሮኬቶች ሚሳኤሎች መድፎች ታንኮች ይርመሰመሳሉ ህፃናት ይጨነቃሉ እናቶች በጣም ይሸማቀቃሉ አምቡላንስ ሰዎች እያመላለሱ ይገኛሉ በአምቡላንስ ህፃናትን የወደቁ ሰዎችን የሞቱ ሰዎችን የሚያነሱበት ሁኔታ ነው ያለው የሚያሳዝነው ሁኔታ ከዚህም ፍርስራሽነት ከዚህም የጦርነት አዙሪት ዓለም አለመውጣቷ በጣም ነው የሚያሳዝን ከሚስቴካችን ከታሪካችን መማር ተስኖናል እና ማስተላልፈው መልእክት ውዴት በተከታታዮች ዓለም ወዴት እየሄደች ነው አገራችንስ ከዚህ ከዓለም ከሌሎች ስተት ምን ተማራለች ከራሷ ተሞክሮስ ምን ተማራለች ከጦርነት ከውድመት ከህፃናት ስቅስቅታ ከህፃናት ለቅሶ የሚገኘው ፋይዳና ጥቅምስ ምንድነው ነገሮችን ድግነቶችን ለምን በውይይት በመተሳሰብ በመረዳዳትና በመቻቻል በመፍታት እልቂትን መከራን ሶቆቃን ጉስቁልናን ራብን ቸነፈርን መታረቅ ለምን ተቻለን እንግዲህ የእስራኤል ዲፒቲ ኮማንደር እየተናገረ ነው ምንድነው ያለ ያለው ሐማስኖች ናቸው በጣም ኢቪል የሆነ ሰይጣናዊ ስራ በእኛ ላይ እየሰሩት 1200 እስራኤላውያን ተገለውብናል ሌሎችንም ቆስለውብናል የእስራኤል ወታደሮች ተቃጥለዋል ህፃናት በዝግናይ ሁኔታ በቪላ ተቀልተዋል ይህ ጭካኔ ይህ አረመኔ እንዳይደግሙት ለማድረግ ከፍተኛ የሆነ የበቀል እርምጃ እንወስዳለን እያለን ያለበት ሁኔታ ግን ከበቀል ወጣው የሚረጋጉበት ሁኔታ ቢፈጠር የተሻለ ነበር በአሁኑ ሰዓት የአሜሪካ ፕሬዝዳንት የአሜሪካ ተወካዮች በዚህ ጉዳይ እየመከሩ ይገኛሉ እንዲሁም ብሊንከን የአረብ ሀገሮችን ይህን ጉዳይ ለማስተባበል እና የአረብ ድጋፍ ለማግኘት ስለ ነገሩ እየተወያየ ያለበት ጉዳይ ነው ግብጽ በሚገኘው የሚድል ኢስት ጽህፈት ቤት ላይ ካይሮ ብሊንከን ተገኝተው ከግብጻውያን እና ሌሎች አረብ ሀገሮች ጋር እየተወያዩ ነው of course kandishe 500 በላይ የፓለስታይን ዜጎች እንደተገደሉ ያሳያል ምናልባት ይህ ቁጥርም ሊያሻቅብ ይችላል ነገሩ በዚህ ከቀጠለ ስለዚህ ሰከንድ ሎካል ታየ ነገሩ የከበደ ይመስላል አንዳንድ አስተያየት ሰጪዎች የሚናገሩት እስራኤላውያን ጋዛን ለመቆጣጠር ሲራ ሲራው ነው ደህንነታቸው ጸጥ ብሎ ሐማስ ገብቶ ንጹሃን ጨፍጭፎ ጀስቲፋይ ለማድረግ ነው ጦርነቱን የሚያደርጉት የሚል አስተያየት ይሰጣሉ። ጦርነቱን ትክክለኛነት ለማስረገጥ ሐማስ በጭካኔ መልኩ የእስራኤላውያን ሊጨፈጭፍ ተደረገ። ህፃናትን፣ አሮጊቶችን፣ ወታደሮችን በሰቀቀ ሁኔታ እሳት ውስጥ እንዲጥር ከተደረገ በኋላ እስራኤል ባጻፈው ብዙ የጋዛ ኖሪዎችን ብዙ ፍልስጤማውያንን በመግደል ቦታውን ሙሉ በሙሉ ለመቆጣጠር ያደረገችው ሴራ ነው የሚሉ አስተያየት ሰጪዎች አሉ። ውጫዊ ስትሮክ ጊዜ የሚፈተው ነው። እናመሰግናለን። ዩቲዩብን ሰብስክራይብ